سورة ايش هولت هولمتو سمانية سبعة أبابا أبابا أيسامن أبابا أيسامن أبابا أتنجي أبابا ተውራት የወረደው ለሙሴ ነው ብለሻል አሁንም ማስረጃ አንጂ ቃል በቃል ተውራት የሚለው ነው እንዴ አንተ የምትፈልገው የቀድሞ መጽሐፍ እንደሆነ የነልሳጥህ ነው መረጃኮ ኦኬ ስለዚህ ለሙሳ ወርዷል የሚለውን ማሁንም ተሳስቻለሁኝ እንደዚያ የሚል የለም ብለሽ አሁንም ተናገሪ እንደቀደሙ ሌሽ አልልም በመጣደም ላምብብልህ እንዴ ላምብብልህ አዳምጠኝ سورة هولت سمانية سابات لأي موسى نم مصحفن برغت ساتنو كبوحالن يوم ملكتن يوم أستقاقلن يمريم لج إساء قلت تأمراتو جن ساتنو بكردوس منفسم عبر عبر تنو نفسات شونن بمتودو نفسات شونن بمتودو نگر ملكتن يوم بمتالات شو قطر كما ملكتن يوم تنكور يكرتا በመጣላችሁ ቁጥር ከመከተልም ተቆራላችሁ ከፊልም አስተባባሪዎች ከፊልም ትገላላችሁ ይላል ያባ ለሙሳ ጸሐፍ በርግጥም ሰጠነው ከበኋላኛው መልእክተኞች አስተካከልን ይላል ና ቃል በቃል ለሙሳ ወረደ ወይም ቃል በቃል የሚል የለም ለሙሳ መጽሐፍ እንዳለውና እንደተሰጠው እዚህ ጋር ያስቀመጠ ነው ከባላ አይደለ ነው ወይስ ለሙሳ የተሰጠው መጽሐፍ ሌላ ነው ኦኬ አሁን አሁን እንደገና ነው ስትጠይቅኝ መመለሰሽ ጥያቄ ነው አሁን ግን ጥያቄው አንቺ ጋር ነው ያለው ተውራት ለሙሴ ወረደ የሚለው የት አለ ታዲያ አሁን መጽሐፍ እንደወረደለት ነው ያነበብሽልን እንጂ ተውራት የሚለው የት አለ ተውራት ይሁን እንጂ ለሙሳ ምን እንደወረደለት የትኛው መጽሐፍ ነው ታዲያ ለሙሳ እሺ ልጠይቅ ጥያቄህን በጥያቄ ለሙሳ ምን አይነት መጽሐፍ ነው ያለው አሁን አንቺ ጋር ነው ጥያቄ የቅድሙንም ጥያቄ አልመለስክም ያሁኑንም እኮ እየሸሸልኝ ያለው አትጠይቅኝ አትበል እንጂ የቅድሙን አልመለስክም አልክ ቅድም ተሳስቻለሁ ብለሽ በግልጽ ታለሻል ይሄን ደግሞ ኖ ኖ ኖ እኛ አልመለስክልኝም ስጠኝ እኮ አሁንም እዛው ላይ ሆነን እኮ አንሰጠኝ ብያለሁ መረጃቸውን ስጠኝ ብያለሁ እኮ ከራሳቸው መጽሐፍ እኛ የመጀመሪያ ነን የሚሉትን ስጠኝ ይያለሁኮ እሺ ቅድም ተሳስቻለሁ ብለሽ አልተናገርሽም ተሳስቻለሁ ያልኩትን እኮ የጥያቄን አጠያየቅኩኝ ያን አልፈናል እሺ አሁን አላልፈንም እዛው ላይ ነን እኮ የመጀመሪያ ሙስሊም ማን ነው አልኩና አስተካከልኩ ጥያቄን እኮ እሺ አሁን ተውራት ይወረደው ያንን እሺ ከቅድም ተሳስቻለሁ ስላልሽ አሁን በትክክል ሁላቸው እዚህ ስለሰሙ የምታስተባብዩ ነገር አይደለም አርኩም አይውልህ እሺ አበባ አሁን ተውራት ይወረደው ልጅ ነግረሽኛል ስለዚህ ተውራት ነው እስካልሽ ድረስ ያ መጽሐፍ ተውራት ለመሆኑ ያውና ማስረጃ ነው ማለት ያለብሽ አይ እኔ የተናገርኩት በቃ ቃል በቃል ምናምን አይደለም የተናገርሽው መጽሐፍ እንደተሰጠው ብቻ ነው ስለዚህ ያ መጽሐፍ ደግሞ ተውራት ነው የሚለውን ማስረጃ ማንጣት አለብሽ እንሻላ አይደል ነው አልኩኝ እኮ ታዲያ አይ ጥያቄን በጥያቄ መለስኩ አይደለም አቡሱ አረ በጣም ነው የምትሸሸው ጥያቄያት መልስም የእውነት ቁም ነገር ከመጀመሪያው እስካሁን ድረስ እኔ ብዙ ሰው ማስተናገር ትችላለህ የራስ ሰው ሲሆን እኔ ጋር ግን ለምን እንደሆነ አላውቅም ለማንኛውም ጥያቄን አልመለስክልኝም ባትሪ 5% ነው ያለኝ እስካሁን ጠይቄሃለሁ የመጀመሪያው ሙስሊሞች ተውራት ለሙሳኔ ተሰጠው አለችን ለብታሽ አለ አይደለ እስኪ ማስረጃው ምንድነው ስትነሰነት ያውና መጽሐፍ ተሰጥቷል ተብሏል ስለዚህ ተውራት ነው እንዴ ታውቀን ተውራት መሆኑን ከዚህ መጽሐፍ እንደ ተሰጠው ብቻ ነው የሚያመለክተው ግልጽ ነው አይደለ ስለዚህ ስተት ካለ ስተታችን ማመን ይሄ የበታችነት እኮ አይደለም
ግልጽ ነው አይደል? ታላቅነት ነው ስህተትን ማመን። እንዲህ ብዬ ነበር በቃ ተሳስቻለሁ፣ እንዲህ ብዬ ነበር ተሳስቻለሁኝ ብላችሁ መናገር ግልጽ ነው። እሺ እና መቼም ልትመልሰው አትችም። ያ ነው ነስአል አላህ ለኩም ልሂዳያ። ከዚህ ምን ትረዳላችሁ? የሌለን ነገር ያለ ማስረጃ ላይቭ ላይ የከፈቱ የሚቀጥፉት ወላሂ፣ ክርስትና እምነት ተከታይ ወገኖች ካላችሁ በዚህ መልኩ ነው እየሸወዷቸው የሰጧቸው። አሁን ይችን ልጅ አብርሃም የመጀመሪያ ነብይ ነው ብለው ነግሯት ነው። ተመልከቱ፣ ማስረጃ ቁርአን ላይ አለ ብለዋታል። የሰጧትን ስናየው እዚህ መታ ከሙስሊም ጋር መታ ስታነሳው ምንም ሽታው እንደሌለ ያውና፣ አሁንም እንዲሁ ለሙሴ ላይ የተሰጠው አልስተውራት አምጪ ማስረጃውን ስናየው ባዶ የለም። እንዲህ እያደረጉ ነው ላይቭ ላይ ከፍተው ክርስትና እምነት ተከታይ ወገኖች የእምነታቸውን ተከታዮች ቁርአን ላይ እንዲህ አይነት ስህተት አለ እንዲህ ነው እያሉ የሚቀጥፉላቸው። ከዚህ አላማቸው ከበስተጀርባው አንድ ነገር ብቻ ነው። ግልጽ ነው አይደለ? ይህ ነው። ጭራሽ እኔ ሙስሊም ነበርኩ አላለች። ጴንጤዎች ነበር በጳውሎስ ሕግ በመመራት አይሁዶችን ለማትረፍ አይሁድ ሆኜ ቀረብኳቸው። የሆነን ሰው ለማትረፍ እርሱን ማንነቱን መስሎ መቀራረብ፣ ይሄ ንፍቅና ነው። ስለዚህ ጴንጤዎች ምን ያደርጉ ነበር? የሙስሊምን ገጽታና ማንነት እየተላበሱ ሙስሊም ነበረን እያሉ የእምነት ተከታይን ማፍራት በቅጥፈትና በውሸት ማለት ነው። ይመስለኛል ኦርቶዶክስ ነሽ። እኔ ሙስሊም ነበርኩኝ፣ እኔ እንዲህ ነበርኩኝ፣ የሙስሊምን ገጽታ ተላብሶ እንዲህ አይነት ስብከት። አልሐምዱሊላህ ሙስሊም ግን በራሱ ማንነት ይኮራል። አንድ ሙስሊም መስቀል ይዞ እኔ እንትን ነበርኩ ሲል ሰምታችሁ ታውቃላችሁ? አያደርገውም በፍጹም። ግልጽ ነው አደለ? ለማንኛውም እንዳጠቃላይ እድዑኩም ኢላ ዲን ልእስላም፣ ወደ እስልምና ትክክለኛው አንድና ብቸኛ አምላክ የሚመለክበት ሃይማኖት ጥሪ አደርግላቸዋለሁ። ወደ ኢየሱስ አምላክ፣ ወደ አብርሃም አምላክ፣ ወደ ሙሴ አምላክ፣ ወደ ዳዊት አምላክ፣ ወደ ማርያም አምላክ፣ ወደ እነዚህ ሁሉ ደጋግና መልካም ነቢያቶችና ደጋግ ሰዎች አምላክ ወደ ሆነው ወደ አንድ አምላኩና ወደ ጌታችሁ ጥሪ አደርግላችኋለሁ። ኢየሱስ ምን አለ? ወኢነ ላሀ ረቢ ወረቡኩም ፈዕቡዱሁ ሀዛ ሲራጡ ሙስተቂም አለ። የእኔም የእናንተም ጌታ አንድ አላህ ነው፣ እርሱም በብቸኝነት ተገዙት፣ ይህ ነው ቀጥተኛው መንገድ ብሎ ኢየሱስ አስተምሯል። በመጽሐፍ ቅዱስም ላይ የሆነ ሰው መጥቶ ኢየሱስን ሲጠይቀው ምን ብሎ ነበር የጠየቀው? መምህር ሆይ የዘላለማዊ ሕይወትን ማግኘት ብፈልግ ምን እንዳደርግ ትመክረኛለህ ብሎ ጠየቀው ኢየሱስን። ኢየሱስ ምን ብሎ ነው የመለሰለት? በእኔ ሞትና ስቅለት ስትድን ዘላለማዊ ሕይወትን ታገኛለህ አይደለም ያለው? ዛሬ ክርስትናዎች በዚህ ብለው እንደሚያምኑት ነገር ግን የኢየሱስ አስተምህሮ እና መልስ ምን ነበር እዚህ ያለ ሰው? የዘላለማዊ ሕይወትን ማግኘት ብትፈልግ ግን ትእዛዛትን ጠብቅ ነው ያለው። ግልጽ ነው አይደለም? የዘላለማዊ ሕይወትን የሚያወርሰው የአምላክን እርሱ የላከውን የአምላኩን ትእዛዝ መጠበቅ እንጂ እርሱን ጌታ እያለ በመገዛት በማምለክ አይደለም። ከትእዛዛት ሁሉ ፊተኛይቱና መጀመሪያይቱ ምን እንደሆነ ሲገልጽ ምን አለ ኢየሱስ? ከትእዛዛቱ ሁሉ ፊተኛይቱና መጀመሪያይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው ብሎ አስተማረ። የእርሱም ጌታ ጭምር መሆኑን ነገረ። ይሄም ነው የዘላለማዊ ሕይወትን ሊያወርስ የሚችለው። ግልጽ ነው አይደለም? ጌታ ሆይ የሚለኝ በሰማይ ያለውን የአባቴን ፍቃድ ከሚያደርግ በስተቀር ጌታ ሆይ የሚለኝ መንግስተ ሰማያትን የሚገባ አይደለም ይላል ራሱ። ግልጽ ነው አይደለም? ይህ ነው። በዚያን ጊዜ በርካቶች ጌታ ሆይ በስምህ አጋንንትን አላወጣንም ይሉኛል፣ በአንተ ስም ተአምራትን አልሰራንም፣ ብዙ ነገር አላደረግንም፣ እኔ ግን አላውቃችሁም ራቁኝ እያለ እንደሚመሰክርባቸውም ተናግሯል። ሱብሓነላህ። ይሄ ቁርአን ላይ ራሱ ተቀምጧል። አላህ ቁርአን ላይ ስለ ኢየሱስ እንዳልተገደለ እንዳልተሰቀለ ከተናገረ በኋላ መጨረሻ ላይ ምን አለ? ወየውመ ልቅያመት የኩኑ ዐለይህም ሸሂድ አለ። የፍርዱ ቀንም ኢየሱስ ሲያመልኩት የነበሩ ሰዎችን ይመሰክርባቸዋል አለ። ግልጽ ነው አይደለም? ኢየሱስ ምን ብሎ ነው የሚመሰክረው በህዝቦቹ ላይ? ማ ቁልቱ ለሁም ኢላ ማ አመርተኒ ቢሂ አን ያዕቡዱ ላህ ረቢ ወረብኩም ወኩንቱ ዐለይህም ሸሂደን ማ ዱምቱ ፊህም ፈለማ ተወፈይተኒ ኩንተ አንተ ረቂብ ዐለይህም ወአንተ ዐላ ኩል ሸይእን ሸሂድ አለ። አምላክ አላህ የፍርዱ ቀን ለሚያስተውሉና ለሚያገናዝቡ ክርስቲያኖች ነው ይህን መልእክትን እየተናገርኩ ያለበት።
ኢየሱስ ለምንድን ነው ከእርሱ ከእሱ ከለሁሉም በተለየ መልኩ እንዲነሳ የተደረገው? በህይወት እንዲቆይ የተደረገው? የመጨረሻው ዘመን ላይ እንዲመጣ የሚደረገው ለምንድን ነው? አላህ ይህም በቁርአን ላይ ሁሉ ተናግሯል። ለምን እነ አብርሃም በህይወት እንዲቆዩ ተደርጉ? ለምን እነ ይስሐቅ እነ ያዕቁብ ሌሎቹ ለምን አልተደረጉም? ለምን እርሱ ብቻ በህይወት እንዲቆይ ተደረገ? ሱብሃንአላህ። ይህ የተደረገበት ምክንያት ምንድን ነው? እነዚህ ሁሉ እነ አብርሃም እነ ይስሐቅ አልተመለኩም። እነዚህ ሁሉ ነቢያቶች አልተመለኩም። የተገዛቸው የለም። ነገር ግን ኢየሱስን ይህን ታላቅ ነቢይ ሰዎች ተገዝተውታል፣ አምልከውታል ከሌሎቹ ነቢያቶች በተለየ መልኩ። ስለዚህ ይህንን የፍርዱ ቀን ተመልሶ እውነታውን ይመሰክር ዘንድ እኔ አምልኩኝ አላልኳችሁም፣ ተገዙኝ አላልኳችሁም፣ የኔም የእናንተም ጌታ አንድ አላህ ነው ብሎ እውነትን ሊመሰክርና ሊናገር ዘንድ ነው አላህ ያቆየው ይህን ያክል ጊዜ። ያነሳውም እንዲሁ እንዳይገደል ያዳ ነው። ከዚያም የፍርዱ ቀን ይመጣና የዓለም ፍጻሜ ሲደርስ ወደ ምድር ወርዶ ይህን እውነታ ይናገራል። አላህ ቁርአን ላይ ምን ይላል? እንዳልተሰቀለ እንዳልተገደለ ኢየሱስን ከገለጸ በኋላ ምን አለ? ወኢን ምን አህሊ ልኪታብ ኢላ ለዩእሚነነ ቢሂ ቀብለ መውቲሂ ወየውመ ልቅያመት የኩኑ ዓለይሂም ሸሂዳ ይላል። ኢየሱስ ወይንም ዒሳ ወደ ምድር በሚወርድ ጊዜ የዓለም ፍጻሜ ሲደርስ አለ አምላካችን አላህ፣ ምድር ላይ የሚገኝ አንድም አይሁዲ ወይንም ክርስቲያን አይኖርም በትክክለኛው እምነት በኢስላም የሚያምኑ ቢሆኑ እንጂ ይላል። ኢየሱስ ከመሞቱ በፊት አለ። ኢየሱስ እንደሚሞትም መጨረሻ ዘመን ላይ እየገለጸ ነው አላህ ስብሐነ ወተዓላ። ከመሞቱ በፊት ግን ምድር ላይ እንዳለ አይሁዲዎችና ክርስቲያኖች ትክክለኛውን መንገድ ያምናሉ፣ ይከተላሉ ይላል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲያጸድቁ ምን አሉ? የንዚሉ ዒሳ ብነ መርየም ፊ አኽሪ ዘማን የቅትሉ አልክንዚር ወየክሲሩ ሰሊብ ወየድዑ ናስ ኢላ ዲን ላሂ ዐዘ ወጀል አሉ። የዓለም ፍጻሜ ሲደርስ ኢየሱስ ወደ ምድር ይወርዳል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዚያም በኋላ ሰዎችን ወደ አንድ አምላክ ወደ አላህ ስብሐነ ወተዓላ ጥሪ ያደርግላቸዋል። ሲገዙትና ሲያመልኩት የነበሩ ሰዎችን ሁሉ እኔ አምላክ አይደለሁም ጌታቸው አይደለሁም ብሎ ይመሰክራል። ወየክሲሩ ሰሊብ አሉ። ከዚያም በኋላ ሰዎች ሁሉ እምነትን ትክክለኛውን መንገድ እስላምን ሲቀበሉ መስቀልንም ይሰብራል አሉ። ምክንያቱም መስቀልን ወይንም አንድን አካል በመስቀልም በእንጨትም ሆነ በጣውላ በምንም ነገር በስዕላ ስዕል ሰርተህ ለዚያ አምልኮን መፈጸም መገዛት መስገድ ይህ ጣዖትን ከመገዛት ይመደባል። ግልጽ ነው አይደለም? ነቢያቶች ፈጽሞ ይሄን አላደረጉም። ጣዖትን ይሰብሩ ነበር እና አብርሃም ሰብረዋል ጣዖትን። ኢየሱስም በሚወርድ ጊዜ ምድር ላይ በእርሷም ሳያ ተሰርቶ የሚገኝን መስቀል ሁሉ እንዳለ ይሰባብራል። ሊአነሁ ምን ዒባደት ልአውሳን፣ ምክንያቱም ይህ ጣዖትን ከመገዛት ይመደባልና እኔ አልተሰቀልኩም አልተገደልኩም ብሎ ይመሰክራል እውነታውን። ከዚያም በኋላ ልክ እንደ ቀደምቶች እንደ ነቢያቶች እንደነ አብርሃም ያንን በእርሱ ስም የተሰራውን ጣዖት ሁሉ እንዳለ ይሰባብራል። ይህ ይሆናል ማለት ነው። ነድዑኩም ኢላ ዲን ላሂ ዐዘ ወጀል፣ ወደ አላህ ስብሓነ ወተዓላ ብቸኛ ወደ ሆነው አምላካቸው ጥሪ ያደርግላቸዋል። አልሐይ አለዚ ላ የሙት፣ አምላክ አላህ የዘላለማዊ ህያው ነው። በህያውነቱ ላይ ለቅጽበት እንኳን ሞት የለበትም። አምላክ ሞተ፣ ተገደለ፣ ተሰቀለ፣ ተቀበረ? ላ ፈጽሞ። እነዚህ የፍጥረታቶች መገለጫ ናቸው፣ ፈጽሞ የአምላክ የመለኮት መገለጫ አይደሉም። አምላክ አላህ ስብሓነ ወተዓላ ፈጽሞ አይሞትም። በህያውነቱ ላይ የዘላለም ህይወት አለው። ግልጽ ነው አይደለም? በህያውነቱ ላይ የዘላለም ህይወት አለው። ፈጽሞ በዚህ ነገር ላይ አይሞትም። አምላክ አላህ የዘላለም አሸናፊ ነው። ለአሸናፊነት ለቅጽበት መሸነፍ የለበትም። በፍጥረታቶቹ ተሸነፈ፣ ተገደለ፣ ተሰቀለ? የለም። ይህ ለፈጣሪ አይገባም። አስተውሉ። አምላክ በፈጠራቸው ደካማ ፍጥረታቶች ተገደለ፣ ተሰቀለ ብለህ ማመን፣ ጭራሽ ይሄ ደግሞ የተደረገው ከአዳም ለወረስኩት ኃጢአት ተብሎ ማመን፣ እንዴት ብሎ ነው የሰው ልጆች ባልሰሩት ኃጢአት ገና ሲወለድ ጀምረህ ከአዳም ከአባትህ የወረስከው የተረገምከው የኃጢአት አለ ተብሎ የሚታሰበው? ይህ ፈጣሪ ያደርገውም ግፍ ነው፣ በደል ነው። ግልጽ ነው አይደለም? አምላክ አላህ ስብሐነ ወተዓላ የኃጢአት ውርሰት እንደሌለ በሰው ልጆች ላይ ገልጿል። ባልሰሩት ኃጢአት የሰው ልጆችን ፈጽሞ አልይዛቸውም አልቀጣቸውም ይላል። አዳም የሰራው ኃጢአት ስለ ራሱ ኃጢአት ተጠያቂ ነው። ግልጽ ነው አይደል? አዳምም ለኃጢአቱ ምህረትን ተማጽኗል። ጌታውን ተመልሷል። አምላኬ ይቅር በለኝ ብሏል። ንስሐ ገብቷል፣ ተምሮለታል። ግልጽ ነው አይደለ? አላህ ስብሓነ ወተዓላ ምን ይላል ቁርአን ላይ የኃጢአት ውርሰት እንደሌለ ሲናገር፣ ወላ ተዚሩ ዋዚረቱን ዊዝረ ኡኽራ ይላል። የአንዲት ነፍስ ኃጢአት በሌላ ኃጢአት ፈጽሞ አትያዝም አትሸከምም ይላል። ሌላ ቦታ ላይ ኩሉ ነፍሲን ቢማ ከሰበት ረሂና ይላል። ሁሉም ነፍስ በምትሰራው ስራ ተያዥ ነች፣ ተጠያቂ ነች ይላል። ሌላ ቦታ ላይ ምን ይላል? ወአን ለይሰ ሊልኢንሳኒ ኢላ ማ ሰዓ ይላል።
የሰው ልጅ ለራሱ ከሰራው በስተቀር የለውም ሌላም ኃጢአትም ከሌላ ፈጽሞ አይወርስም ይላል። ሌላ ቦታ ላይ ምን ይላል? من جاء بالحسنة فله عشر أمثالها ومن جاء بالسيئة فلا يجزى إلا مثلها إلى قلتنا عيد الله الله سبحانه وتعالى للا بوتالى من إلال إن أحسنتم أحسنتم لأنفسكم وإن نسأتم فلها إلى عشي ملكام بتسروا لراسات شهنو يا ملكام سراء بيتك ماتشوه ألا بلك الله سبحانه وتعالى وإن نسأتم فلها هاتياتنا بتسروا دقموا راسات شهنو يمي قودات شهنو قلتنا عيد الله ይቅርታ ተዋቸው አቄነው ዝም የምላቸው ሙስሊም ልጆች በመጥፎ ቃል እንዳትመልሱላቸው እሺ በመጥፎ ቃል እንዳትመልሱላቸው ልክ እንዲህ ነበሩ አይሁዶች ነብያት እየተከታተሉ በመጥቶላቸው ጊዜ ሲሰድባቸው ሲዘልቋቸው አምላክን ሲያንቋሹ የነበሩት አይሁዶች ምን ይሉ ነበር ኢየዱላሂ መግሉላ አላህ ከዛ ወላህ ከዛ ወነቢ ከዛ ወይቅትሉነ ለአንቢያ ነብያትን ማንቋሸሽ መሳደብ የአይሁዶች መገለጫ ነው بالنزيع فانا لأينا مسارت لأي يميه دنسو ملسات تستو تشي زمي بلواتشو خلاص ندعوهم إلى دين الله عشي يقرر من شارج واسكهون على مالكو إلى لندو ماشي مخاري ليزا كانوا غلان نمبر عشي إنا من دن نبري جمال كو تكرتا يهاد يا ترسات ميبان اندل الله الله قرآن الله من إلال إن أحسنتم محسنتم لأنفسكم مالا يسهو نجوت خوي ملكام سرا بتسرو لراساتشو نو يا ملكام سرا ميتك ما تشو هالا وإن نساتم فالهالا هاتياتن بتسرو براساتشو لا إنجي ليلا نايبو دام بيالة ناقوا يا فتح نو يف أني بالسرا هاتيات هدام بسرا هاتيات تشك مهال لرسون النا مرقم درسو بهال ترق مهال سلزي የሰው ልጅ ሲወለድ ንጹህ ነው ከኃጢአት ንጹህ ነው የሰው ልጅ ለአቅመ አዳም እስኪደርስ ድረስ ለአቅመ ሔዋን እስክትደርስ ድረስ የሚጠቅምንና የሚጎዳን ሳይለዩና ከዚያ በፊት ቢሞቱ ራሱ ከኃጢአት ንጹህ ናቸው የሰው ልጅን አምላክ አላህ የሚተሳሰበው ፈጣሪው መቼ ነው የሰጠውን አይምሮ ማገናዘብ በሚጀምርበት የእድሜ ደረጃ ጊዜ ነው ግልጽ ነው አይደለም ይሄ መጥፎ ነው ይሄ ጥሩ ነው ይሄ ኃጢአት ነው ይሄ ጽድቅ ነው የሚለውን መለየት በጀመረበት ጊዜ እንጂ ከዚያ በፊት ሊተሳሰበው አይችልም። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሲያጸድቁ ሐዲት ላይ ምን ይላሉ? ሩፊዐል ቀለም ዐን ሰላስ አሉ። ከሶስት አካሎች የኃጢአት ጽህፈት ተነስቶላቸዋል፣ ኃጢአታቸው አይጻፍባቸውም አሉ። አንደኛ ምን አሉ? አሰጊሩ ሐታ የክቡር አው ሐታ የብሉግ አሉ። ህፃን ልጅ ለአቅመ አዳም እስኪደርስ ኃጢአቱ አይጻፍም ብለዋል። ለምን ከተባለ እርሱ የኃጢአትን ጉዳትና ጥቅም ይሄ ኃጢአት ነው፣ ይሄ ጽድቅ ነው፣ ይሄ መጥፎ ነው፣ ይሄ ጥሩ ነው የሚለውን የሚለይበት የአይምሮ ደረጃ ላይ አይደለም። ህፃን ነው ግልጽሮ አይደለም። እነዚህ ህፃናት ልጆች እኛም በአይምሯችን በሎጂክ ልምጣላቸው እና ህፃናት ልጆች ቢያጠፉ ልክ አንድ ሰው መጥቶ ቢደበድበው አንድ የሶስት ዓመቱ ልጅ ምን ትላላችሁ? ለምን ትደበድበዋለን? እንዲህ አጥፍቶ ሲለን ምን እንለዋለን? ያ ሰው የሚደበድበን እንዲህ ህፃን እኮ ነው፣ ይሄ መጥፎን ነገርና ጥሩን አይለይም፣ ለምን ትደበድበዋለህ ነው የምንለው። ልክ እንዲሁ አምላክ አላህ ስብሓነ ወተዓላ የሰው ልጆችን ኃጢአት ይሄት ነው ይሄ ጽድቅ ነው የሚለውን ሳይለዩ በፊት ሳያውቁ ለአቅመ አዳም ሳይደርሱ ቢሞቱ አይዝባቸውም። በዚያም ጊዜም ከኃጢአት ንጹህ አድርጎ ነው የሚቆጥራቸው። ልክ ያንን መለየት በጀመሩ ጊዜ ነው የሚቆጠረው። ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? አሰገይሩ ሐታ የብሉግ አሉ። ህፃን ልጅ ለአቅመ አዳም እስኪደርስ ድረስ ጥሩና መጥፎን ጽድቅንና ኃጢአትን መለየት የሚደርስበት ደረጃ ሲደርስ እስከዚያ ድረስ ኃጢአቱ አይጻፍም አሉ። ወልመጅኑኑ ሐታ የፊቅ አሉ። እንዲሁም አእምሮ ህመምተኛ የሆነ ሰው ከአይምሮ ህመምተኛነቱ እስኪሻለው ድረስ በዚያ በአይምሮ ህመምተኛነቱ ዘመን ላይ ያለው የሚሰራው ኃጢአት አይጻፍም አሉ። ለምን? አይምሮ የዛን ጊዜ ስለማያስብ፣ ይሄ ጥሩ ነው፣ ይሄ መጥፎ ነው፣ ይሄ ኃጢአት ነው፣ የጽድቅ ነው የሚለውን ስለማያስብ። ገብታችኋል አይደለ? ሌላኛው ወናኢሙ ሐታ የስተይቅዝ አሉ። እንቅልፉን የተኛ ሰው ከእንቅልፉ እስኪነሳ ድረስ የሚሰራው ኃጢአት አይጻፍበትም አሉ። ሰውየው እንቅልፉን ተኛ። ለምሳሌ በህልማችን ስንት ኃጢአት ነው የምንሰራው? እንሰርቃለን፣ እንመታለን፣ እንገድላለን፣ ብዙ ነገር እንሰራለን አይደለም? ያ ነገር አይጻፍም። ለምን? በዚያ ሰዓት አይምሯችን ስለሌለ። አያችሁ አይደል? የሰው ልጆች ኃጢአታቸውን የሚጽፈው አምላክ አላህ ስብሓነ ወተዓላ አይምሯቸውን እየተጠቀሙ ባሉበት ዘመን እና ለአቅመ አዳም ለአቅመ ሔዋን በደረሱበት ዘመን ነው። ከዚያ በፊት ግን የአዳምን ኃጢአት ወርሰሃል ተብሎ መርገም ደርሰብሃል ተብሎ ፈጽሞ ያ ነገር ሊፈረድበት አይገባም። አላህ ስብሓነ ወተዓላም ህፃናቶች ንጹህ እንደሆኑ ነው የገለጸው። ግልጽ ነው አይደለም? ሌላ ቦታ ላይ አላህ ስብሓነ ወተዓላ ሲናገር ምን ይላል?
إن أحسنتم ما أحسنتم لئن لأنفسكم وإن أسأتم فلها ولا تزر وازرة وزر أخرى وأن ليس للإنسان إلا ما سعى كل نفس بما كسبت رهينة. كل هذه الآيات القرآنية تدل على أن الخطيئة لم تورث عن آدم عليه السلام. لكن دي هو بمزاف قدس بلاي بتهيدو من إلى المزاف قدس هاتئات يسراج نفس إرسوا تموت على الجلال لب برو لجي أبات هاتئات هيشك من مالا أباتم يلجون هاتئات هيشك من يصدقوا البالبيت تصدقوا لراسو نو هاتئاتم بالبيت هاتئاتو لبراسو لينو ياري قلصا ولد بلو دقمو የኃጢአቱ ባለቤት ከኃጢአቱ ቢመለስ ነፍሱን ያድናል ይላል። ተመልከቱ የመዳን እጃቸው ሁሉም ሰው በራሱ እጅ አለ። ያ ማለት ከኃጢአቱ ንስሐ መግባት ወደ አምላኩ መመለስ እንጂ የኃጢአትን ወርሰት አለበት የሚባል ነገር የለም። እንዲሁም ደግሞ መዳን በአንድ አካል እንጂ ተብሎ አልተደረገም። ሁሉም ነብያት በየዘመኑ የአምላክን መንገድ ያስተምራል፣ የእውነትን መንገድ ያስተምራል፣ የህይወትን መንገድ ያስተምራሉ። ያን መንገድ በዘመናቸው ያሉ ሰዎች ከተከተሉና አምነው ከተቀበሉ ከዚያም ለኃጢአታቸው ንስሐ ከገቡ ወደ አምላካቸው ከተመለሱ ኃጢአታቸው ይማርላቸዋል። በዚህ መንገድ ገብታችኋል አይደለ? هذه هي دعوة الأنبياء والمرسلين التي توجد في كتاب الله وفي الكتاب المقدس الذي يزعمون أنه مقدس ولكنهما مقدس لأنهم يعني تكلموا عليه بكلام كثير وزادوا عليه ونقصوا منه الحقائق التي بينها الله سبحانه وتعالى في كتابه. حيث يقول عز وجل في سورة المائدة: يا أهل الكتاب قد جاءكم رسولنا يبين لكم كثيرا مما كنتم تخفون من الكتاب. كانوا يخفون الحقائق وهذه الحقائق أظهرها الإسلام ولله الحمد وبينها على لسان النبي عليه الصلاة والسلام.